እግዚአብሔር ይስጥልኝ። ያው የዶክተር አብይ አህመድ መምጣት ሁላችንም በመላው አሜሪካ የሚገኙ ኢትዮጵያውያን እና ትውልድ ኢትዮጵያውያን በታላቅ ጉጉት የሚጠብቁት ፕሮግራም ነው። ምክንያቱም እኚህ ክቡር ጠቅላይ ሚኒስትር በዚህ ስልጣን ከመጡበት ጊዜ ጀምሮ ለሀገራችን እያደረጉ ያሉት በጎ ስራ ሁሉ በሁላችንም ሕሊና ውስጥ የተቀመጠ ታላቅ ውለታና ስጦታም ጭምር ስለሆነ በታላቅ ክብርና አድናቆት ለመቀበል ሁላችንም ዝግጅት እየተደረገ ነው። ህዝበ ክርስቲያኑ ጠቅላላ ኢትዮጵያውያኑ፣ ትውልድ ኢትዮጵያውያኑ ቆመው በታላቅ ኢትዮጵያዊ ፍቅር እንዲቀበሏቸው እያልን ነው። እኛም በዛ መልክ ልንቀበላቸው አልነጋ ብሎናል፣ እኛ ቸኩለናል። እንደምታውቁት በዓለም ላይ ትልቁ ዲያስፖራ ያለው በዚህ አካባቢ ነው። በሙስሊሙም እንደዚሁ ትልቁ ዲያስፖራ ያለው እዚህ አካባቢ ነው። እንግዲህ ከዛሬ ጀምሮ መቃወምን ትተን ተደምረን በዛች ሀገር ውስጥ እውቀት ያለው በእውቀቱ፣ ክህሎት ያለው በክህሎቱ፣ እንደዚሁም ደግሞ ገንዘብ ያለው በገንዘቡ በዛች ሀገር ውስጥ አላህ ሱብሓነሁ ወተዓላ የሰጠንን አሻራ ለማድረስ ዝግጁ መሆናችንንና ጠቅላይ ሚኒስትራችንን ተቀብለን በአግባቡ የሚገባውን አክብሮት አድርገን በአግባቡ ለመሸኘት ህዝበ ሙስሊሙ የተዘጋጀ ነው። እንግዲህ ይሄ ነው የሚመስለው ዝግጅታችን። እኔ አንድ ነገር ስላየው እኔም እንደ ግልም በአጠቃላይ ወንጌላዊን አብያተ ክርስቲያናትም የምንሰብከውን በተግባር ስላየን በጣም ደስ ብሎናል። ክብር ለእግዚአብሔር ይሁን። በጣም በጣም በጉጉት ነው የምንጠብቀው። በጣም በጣም እየጠበቅን ነው። ቅዳሜ ዕለት በጣም በቃ በጉጉት እየጠበቅን ነው። ሁላችንም አብያተ ክርስቲያናት በአጠቃላይ ወንጌላዊን አብያተ ክርስቲያናት ወክዬ ነው ሁላችንም በጉጉት ነው የምንጠብቃቸው። በጣም ደስ ብሎናል ስለሚመጡልን ጠቅላይ ሚኒስትር አብይ አህመድን እግዚአብሔር ይባርኮት።